የዛሬ እግዳችን ወደ ሰዋ ሰው መልቲሚዲያ ያመራናል ስታዩን ሌላ ነገር ታስቡ ይሆናል እንኳን እንዳመጣ ያደረጋ እንኳን እንደናቆያችኝ በፌስቡክ ገጽ ላይ ከሰሞኑ ያሰፈርከው መረጃ አለ ሰዋሰው ስል እናንተ ስትታይ ድንገት ፌስቡክህን ያልተወዳጀ ሰው ግር እንዳይለው ወደ ሰዋሰው ሰው መልቲሚዲያ ምንድን ነው እግር የጣለህ ያው ብዙ ሰው አዳንን የሚያውቀው አዳን አረጋ የሚለውን ጋዜጠኛ በሚለው ነው አሁን ደግሞ ወደ ሰዋ ሰው መጥቻለሁ የኛ ሀገር ጋዜጠኞች የመጨረሻ ስራቸው ፒያር ነው ይባላል ጋዜጠኛ ስፔሻላይዝ ሲያደረግ ፒያር ይሆናል ይባላል ግን ገና የጋዜጠኝነት ህይወቴ እንደውም አንድ ብሎ እየጀመረ ነው ብዬ ነው ማምነ ገና እየሰራን ነው አሁን ደግሞ ከሰዋሰው ጋር አጠቃላይ የፒያር ና የሚዲያ ማኔጅመንትን ስራ ይዤ ለመስራት እንግዲህ ከሰዋ ጋር በጣም ትልቅ አላማ እና ራይ ጋላቸው የሙዚቃ ኢንዱስትሪ ላይ አብሬያቸው ለመስራት አንድ ብዬ ጀመረ ያለው ምን ጠረጠርኩ መሰለ እሺ ጋዜጠኝነቱ ብቻ ሳይሆን ከሙዚቃ ጋራ ያው በጣም የተጎዳኝ እንቅስቃሴ እንደምታደርግ እና ያለን አደል ከፋና ላምሮትም ጋራ በተገናኘ ማለት ነው እዛ ላይ ሙዚቃን በደንብ መረዳትህና መጠጋትህ ነው ወደ ሙዚቃ ፐብሪክ ሪሌሽን ያስመጣ እውነት ለመናገር ይህንን ቀጥታ የሰዋሰው ኃላፊዎች ቢያወሩት ደስ ይለኝ ነበር አዳንን ለምን መረጣችሁት የሚለው ግን እኔ እንደኔ ስጠየቅ መጀመሪያ ለምን ተቀበልከው ብትለኝ አንተ ያነሳ ነው መልሱ ምክንያቱም ፋና ቀለማት ና ፋና 9ጠና የራሳቸው ቀለም ነበራቸው ልክ ወደ ፋና ላምሮት ስመጣ አብዛኛው ነገሬ ሙዚቃ ሆነ ሙዚቃ መስማት ሆነ ሆስት ስናደርግ ፋና ላምሮት ላይ አንድም እንማራለን ብዬ ያስባለሁ እያንዳንዱ ተወዳዳሪ ስራውን ሲያቀርብ ዳኞች የሚሰጡት አስተያየት ለዚኛው ተወዳዳሪ የሰጡትን አስተያየት በቀጣይ ሌላኛው ተወዳዳሪ ሲስት አንተ ከመናገራቸው በፊት ይገባል እያወከው እየተረዳው ትሄዳለ ከዛ ደግሞ ሙዚቃ ሙዚቃ ነው ሙዚቃን አለመውደድ አይቻልም ና ለሙዚቃ ያለኝ ፍቅር በአብዛኛው ከብዙ ድምፃያንም ጋር ሙዚቃ ህይወቱ ውስጥ ካሉ ሰዎች ጋም ደሞ ያለኝ ቅርበት እኔን እሺ ብዬ ጥያቄውም ሲቀርብልኝ በደስታ ለመግባት ምክንያት ከሆኑ ነገሮች አንዱ ነው ምን ለመስራት አስባለ በሰዋሶ እኔ መስራት ከምፈልገው በላይ ሰዋሰዎች መድረስ የሚፈልጉበት ቦታ ላይ የራሴን አሻራ ማሳረፍ ፈልጋለሁ የሰዋሶ አላማ ትልቅ ነው የኢትዮጵያ ሙዚቃ ገበያን የመዝናኛው ኢንዱስትሪን በቴክኖሎጂም እንደገና ሙዚቃ ውስጥ ያሉ ሰዎችንም አጠቃላይ የሚገባቸውን መስጠት ሙዚቃችንን ማሳደግ በተለይ ደግሞ ክሬቲቪቲን እውቅና መስጠት ያስፈልጋል የሚል ትልቅ አላማ ስላለው ሰዋ ሰውን ያንን አላማውን በማሳካት ውስጥ የራሴን አሻራ ባሳረፍ ከሚዲያ ጋር ያለውን በጣም ቅርበት ሰዋሰው ህዝቡ በደንብ ሰዋ እንዲያውቅ ምን ያህል ህዝብ ካለን አጠቃላይ መቶ ሚሊየን ህዝብ ውስጥ ምን ያህል ሰው ሙዚቃን ይወዳል ከዛ ደግሞ ምን ያህሉ ሙዚቃን ፈልጎ ያገኛል የሚለው አጠቃላይ ጥያቄ ውስጥ ሰዋሰውን ወደዛ ለማቅረብ የሚሰራው ስራ ውስጥ የራሴን አሻራ ማሳረፍ ፈልጋለሁ በጣም ጥሩ ዛሬ የተገናኘንበት ዋነኛው አላማ ሰዋሰው ሰው መልቲሚዲያ ያልተጠበቀ አንድ ክስተት ነበረ በቅርቡ ያስተናገደው ከአንተም ወደ ድርጅቱ መምጣት ጋር በተያያዘ ጥሩ አጋጣሚ ይመስለኛል ከግዙፉ የዓለማችን የሙዚቃ አቅራቢ ድርጅት ከዩኒቨርሳል ግሩፕ ጋር ተፈራርሟል ምንድን ነው ይሄ ፊርማ ድምፄ ተቀይሮ ተቀይሯላ ጉንፋን ይዞኛል ያው እንትኑ ማስተዛዘኛው ከሰዋሰው ሰው ጋር እየሰራ ነው ብለ ዝፈን እንዳ የዩኤምጂ ዩኒቨርሳል ሚዚክ ግሩፕ አለም ላይ እንግዲህ ትልቁን የሙዚቃ ኢንዱስትሪ የሚመራ ካምፓኒ ነው ምን ማለት ነው ይሄ መሰለ ወደ ስልሳ ሀገራት ላይ የራሱ ትልልቅ ካምፓኒዎች ያሉት እንደ ሰዋሰው ሰው አይነት በየሀገሩ ትልልቅ ተጽዕኖ ፈጣሪ የሆኑ ሙዚቃ ላይ ከሚሰሩ ካምፓኒዎች ጋር ዲል አድርጎ የሚሰራ ኦልሞስት የዓለማችንን ትልቁን የሙዚቃ ሼር ማለት ትችላለ የያዘ ወደ 46 ቢሊዮን ዶላር የሚያንቀሳቅስ ትልቅ ካምፓኒ ነው አለም ላይ ዝም ብለ አንድ አስር የምትወዳቸውን ወይ ደግሞ ትልልቅ ድምፃያን ጥራ ብልህ በእርግጠኝነት ዘጠኙ ወይ ደግሞ አስሩም ከዩኒቨርሳል ሚውዚክ ግሩፕ ጋር ዲል አድርገው የሚሰሩ ናቸው ስለዚህ ይህ ካምፓኒ ወደ ኢትዮጵያ መጥቶ የኢትዮጵያን አጠቃላይ ሙዚቃ ወደ አለም ገበያ እንዲወስድ እንፈልጋለን ያንን ለማድረግ ቀጥታ ሰዋሰው ሰዋሰውነቱን ራሱ ካምፓኒውን ይዞ ወደ አለም ገበያ መግባት ይፈልጋል አንድ ሁለተኛ የኛን ድምፃያንና አጠቃላይ በድምፃያኑ ጋር ወይ ከሙዚቃዎቹ ጋር የሚመጣውን ባህላችንን በመላው አለም ማሰራጨት ይፈልጋል ለዚህ ደግሞ ትልቅ አስተዋጽኦ የሚያደርገው ኦረዲ ቀድሞ ዓለም ላይ የገባው ትልቁ የዓለማችንን ካምፓኒ ማምጣት ነው ስለዚህ በዚህ መልኩ የዩኒቨርሳል ሚዚክ ግሩፕ ከሰዋ ሰው ጋር ዲል አደረገ ስለዚህ ከዚህ በኋላ ማንኛውም የዩኒቨርሳል ሚዚክ ግሩፕ ፕሮዲስ የተደረጉ ሙዚቃዎች በኢትዮጵያ የሚሰራጩት ሙሉ በሙሉ ሀላፊነቱን የሚወስደው ሰዋ መልቲሚዲያ ነው ሙሉ በሙሉ ሰዋሰው ይቆጣጠራል ማለት ነው በተመሳሳይ ከሰዋ ሰው ጋር ዲል ያደረጉ ድምፃውያንም ከዩኒቨርሳል ጋር በተለየ መልኩ የመቅረብና አብሮ የመስራት እድላቸውም በአንድ ደረጃ ከፍ ይላል ማለት ነው በጣም ጥሩ የእኔ ብቻ ሳይሆን ይህንን ዜና የሰሙና በቅርብ ከኔጋ የተዋዩ ሰዎች ያላቸውን አንድ ግርታ ላንሳለን ዩኒቨርሳል ሚዚክ ከሰዋሰው ጋ ጋር ተፈራረመ ስንል ሁለት ነገር ወደ አይምሯችን ይመጣል አንደኛው የቀደም ሲል የጠቀስካቸው የኢትዮጵያ ምርቶች እና የኢትዮጵያ ሙዚቃዎች በሰዋሰው በኩል የሚሰሯቸው ስራዎች በዛው በሰዋሰው መተግበሪያ በኩል ነው ለዓለም አቀፉ ገበያ የሚቀርቡት ነው የሚለው ነጥብ ነው አንደኛው የውጭ ሀገር አርቲስቶች ለኢትዮጵያ እንግዳ የሆኑ አለም አቀፍ ደግሞ ደረጃ ያላቸው አርቲስቶች ወደ ሀገር ውስጥ በሰዋሰው በኩል ሲመጡስ የሰዋሶውን መተግበሪያ ተጠቅመው ነው ወይ የሚመጡት በየትኛው በኩል ነው የምናገኛቸው የውጮቹን ማለት ነው የውጮቹንም የሀገር ውስጡን ደግሞ በሰዋሶ በኩል ነው ውጮቹ የሚያገኙት እንዴት ነው በጣም ጥሩ አጠቃላይ ያለው ምንድን ነው መሰለ አሁን የዩኤምጂ ቡም ፕ ይባላል አሁን አፍሪካ ውስጥ ትልቁ አፕ ነው እንደ ስፖቲፋይ ምናምን እንደምንለው ቡም ፕሌ ጋር ዲል አድርጓል ዩኤምጂ ስለዚህ እዛ ላይ ገብተ ብታይ በጣም ብዙ ሙዚቃዎችን የኤምጂ ሙዚቃዎች ታገኛለ ምን ማለት ነው አሁን ከዚህ ሳምንት ጀምሮ ባለፈው ሐሙስ ጀምሮ አብዛኞቹ ሙዚቃዎች በሺዎች የሚቆጠሩ ናቸው እነዛ ሙዚቃዎች ዩኒቨርሳል ሚዚክ ግሩፕ ከ1934 ጀምሮ ነው የመዝናኛው ኢንዱስትሪ ውስጥ የገባው ስለዚህ ዩኒቨርሳል ሚዚክ ግሩፕ ፕሮዲስ ያደረጋቸው አብዛኛዎቹ ሙዚቃዎች ሰዋ ሰው ላይ እየተጫኑ ነው ብዙዎቹም ገብተዋል እስካሁን የተወሰኑትም እየገቡ እየገቡ ይሄዳሉ ሙሉ በሙሉ ይገባሉ ያ ማለት ኦፊሻል በሆነ ወይ ለመጀመሪያ ጊዜ የኤምጂ ምርቶች ኦፊሻል ማለት ነው ህጋዊ በሆነ መልኩ ልበለው ምክንያቱም አሁን ዩቲብም ላይ ሌሎች ፕላትፎርሞች ላይ ስታየው ቀጥታ ኢትዮጵያ ውስጥ ደርሶ ሳያን በሌሎቹ አፖች ነበር የምንጠቀመው ስለዚህ ኢትዮጵያ ውስጥ ህጋዊ በሆነ መልኩ ገባ ህጋዊ በሆነ መልኩ የኤምጂ አስረከበ ማለት ነው በተዘዋሪ አሁን ላይ አሁን ላይ በቀጥታ የሚሰራው ስራ ምንድነው የሰዋሰው ሙሉ አፖ አለም ላይ አለ ስለዚህ በዛ መተግበሪያ ውስጥ አሜሪካ ውስጥ ያለ በለው ዩሮፕ ውስጥ ያለ ሰው በለው የምጂንም የእኛንም ድምፃውያን ስራ ያቀርባል አንድ እንግሊዛዊ ሰው የሚፈልገውን የምጂን የነ ታይለር ስዊፍትን በለው ማይክል ጃክሰን የነ ቦም ማርሌን በለው እዛ ላይ ማግኘት ቢፈልጋለ የነ አብነት አጎናፍርንም እዛው ላይ ያገኘዋል ማለት ነው ስለዚህ የምጂ በሄደበት ሁሉ ሷሷ አብሮት ይሄዳል የኢትዮጵያ ድምፃውያንም አብረ ይሄዳሉ ማለት ነው ስሙን እሱን ነው ይዞት የሚሄደው ማለት ነው ምናልባት ትልቁ እሱ ላይ ጥያቄ ሊሆን የሚችለው የእኛ ድምፃውያን ምንድን ነው የሚጠቀሙት እጂ አንዱ ታርጌት ምንድን ነው መሰለ አንድ ሀገር ውስጥ አቅምና ችሎታ አለ ብለው ሲያምኑ እነሱ በተሰማሩበት ዘርፍ ይገባሉ ለምሳሌ ኬንያ ውስጥ ይገባሉ ኬንያ ውስጥ ካለ ትልቅ ካምፓኒ ጋር ይፈራረማሉ ኬንያ ውስጥ ያሉ በጣም ብዙ ደጋፊ ያላቸው ጎበዝ ድምፃውያንን ሰርች ማድረግ ይጀምራሉ አለም ላይ ይዘናቸው ብንወጣ አዋጭ የሚሆኑት የትኞቹ ድምፅ ያናቸው ይላሉ ከዛ ካምፓኒ ጋር ዲል ማድረጋቸው እንዳለው ነው ወስደው ፕሮዲስ ያደረጉታል ለምሳሌ ዩኤምጂ መጥቶ አሁን አብነት አጎናፍር አልበሙ ወጥቶ ነበር አይደል በጣም ብዙ ሰው ሰምቶታል አይደል ኦኬ አብነት አጎናፍር ከሰዋ ሰው ጋር ሰርቶ ይህን ያህል አድማጭ የሚያገኝ ከሆነ ይህን ያህል ደጋፊ ካለው ኔ ፕሮዲስ ላድርገው ብሎ ራሱ ይወስደዋል ስለዚህ ያንንም ሲወስደው ሰዋሰው ሰው ከራሱ አልፎ ለአንድ ድምፃዊ አለም አቀፍ ውቅናን ሰጥቶ ሸኘ እንደማለት ነው ስለዚህ በተዘዋሪ ልክ ሲመጡ አጠቃላይ ያለውን የኢትዮጵያን ድምፃዊያንም ጭምር ነው እየፈለፈሉ የሚሰሙት የተሻለ አለው አቅም አለው አለም ላይ ዘነው ብለው የሚያምኑትን ድምፃዊ ፒክ ያረጉ በራሳቸው ፕሮዲውስ ያረጉታል ፕሮዲውስ ለማድረግ ሰፊውን መንገድ ገብተውበታል ብለን መግለጽ እንችላለን በዛ መልኩ በጣም ጥሩ ከፊርማው በኋላ በተወሰነ ደረጃ የተጫኑ ሙዚቃዎች አሉ ብዙ ተጭኗል በዎች ምላሻቸው እንዴት ነው ተመልካቹ በጣም ብዙ ነው በጣም ፈጣን እንትን ያለው ግብረመልስ ያለው ብዙዎቹ ሰዎች እንደውም በዚህ ፈጥነትም ይጫናል ብለው ያልጠበቁ ሰዎች ነበሩ እንዲሁ በግል ሲያወሩን ብዙዎቹ ሙዚቃዎች ተጭነዋል አሁን ላይ በጣም የሚሰሙ ሙዚቃዎች አሉ የሚወደዱ ሙዚቃዎች አሉ ፕሮዲስ የተደረጉ ብዙዎቹ ሙዚቃዎች አሉ ሰው ያለው ሪያክሽን በጣም ፈጣንና እውነት ለመናገር ምን ብያስባለው መሰለ ሰዋሰውን አሁን አንድ ኢትዮጵያ ውስጥ መምጣቱ ምን ይጠቅማል ብለህ ስትገልጽ ሰዋሰው ኢትዮጵያ ውስጥ መፈጠር ምን ፈጠረ የሚለውን ከመለስከው አንድ ላይ የሚመልስ ነው ደረጃው ሩቅ ለሩቅ ቢሆንም ምንም የማይገናኝ ቢሆንም ምክንያቱም የሰዋ ሰው መኖር ነው ትልቁ ግን ልክ የሰዋ ሰው በሙዚቃ ኢንዱስትሪ ውስጥ ከዚህ በፊት ካሴት ነበር የምናውቀው ከዛ ሲዲ ነበር የምናውቀው ከዛ ፍላሽ ተረከበ ኦልሞስት አሁን ሙሉ በሙሉ ስልካችን ላይ ያለ ነው ሁሉንም ነገር በስልካችን ይዘን ነው የምንንቀሳቀሱ ስለዚህ ቴክኖሎጂ ይህንን ይፈልጋል በስልክ ስትጠቀም ግን አውጥተ የምትሸጠው ነገር የለህም ለምሳሌ ከአንድ ድምፃዊ የሆነ አልበሙን ስትገዛው ሲዲውን ሸጠ ኮንሰርት አዘጋጅተ ምናምን ነው የምታገኘው አሁን ግን ሙሉ ከገዛህ በኋላ ትልቁ ሽያጭ ስልክ ላይ ነው ማለት ነው ስለዚህ ሰዋሰው የሙዚቃ ገበያችን ውስጥ ገብቶ በፈጠረው ልክ የዩኤምጂ መምጣት ለድምፃያኑ ትልቅ አስተዋጽኦ ይዞ ይመጣል ማለት ነው ስለዚህ በጣም የሚገርም ከዩኤምጂ መምጣት በኋላ ሁለት በተከታታይነት በቁጥር ያሉት ለምሳሌ ሶኒ ሚዚክ ኢንተርቴንመንት እንደገና ደግሞ ዋርነር ሚዚክ ግሩፕ ሁለቱም ወደ ኢትዮጵያ ለመምጣት ፍላጎት አሳይቷል ዋው ስለዚህ ይህ ማለት ትልቁ ዓለማችን የሙዚቃ ካምፓኒ ኢትዮጵያ ከመጣ ቀጣዮቹ ወዲያው ነው ሪያክት ያረጉት ወደ ኢትዮጵያ ገበያ ለመግባት ስለዚህ እንደውም አንዳንዴ ሰዋሰው ከሚያገኘው ትልቅ ጥቅም በላይ ድምጻያኖቻችን ወይ ደግሞ አጠቃላይ በሙዚቃ ውስጥ ያሉ ገጣሚያን አቀናባሪዎች ሁሉም የሚያገኙት ጥቅም እኩል ነው ብለ መግለጽ ይችላል በጣም ደስ ይላል ቀደም ሲል ላነሳው የነበረውን አንድ ሀሳብ ጠቅሰልኛል በተወሰነ መንገድ ኢትዮጵያውያን ሙዚቃን የምናቀው በሚገዛ ነገር ላይ ነው ከዛ ወደ ማጫዎቻችን በሚከተት ነገር ላይ ና አሁንም ድረስ አይ እሱ እኮ ነው ግርማ ሞገስ ያለው ሙዚቃን ለማድመጥ የሚል ብዙ ማህበረሰብ እንዳለ አውቃለሁ ግን የቴክኖሎጂ ጉዳይ ሆኖ ዘመኑ ያመጣውን ተቀብሎ በዛ መስተናገድ የግድ ይመስለኛል ከዚህ ረገድ ሰዋሰው ከመጣ እስካሁን ድረስ ያለውን የኢትዮጵያውያን ምላሽ በተለይ የሙዚቃ አፍቃሪዎችን ወደ ሰዋ ሰው የመምጣትና ቴክኖሎጂውን የመልመዱን ሁኔታ እንዴት ነው የገመገምከው ለምሳሌ አንድ ነገር አሁን ከቴክኖሎጂ ጋር ተያይዞ ታስታውሳለ ቴሌብር ነዳጅ በቴሌብር ይሁን ሲባል ጩኸቱት እዚ በእርግጥ ቅሬታ የነበረው በደንብ መረጃው ሳይሰራጭ በደንብ ለህዝቡ መረጃው ሳይደርስ ነው በአንድ ቀን ምሽት ተነግሮ በማግስቱ የሆነው ግን እንደዛም ሆኖ በጣም ብዙ ሰው ቅሬታ ነበረው ካስታወስክ በጣም በሚደንቅ ሁኔታ አሁን ማደያዎች ጋር ብትሄድ ብዙ አሽከርካሪዎችን ሹፌሮችን ብትጠይቃቸው እንዴት እስካሁን ወደኋላ ቀረ ሊሉክ ይችላሉ ምን ያህል ቴሌብር ፈጣን እንደሆነ እያየን ስለሆነ ብር ከመቁጠር ድናሃል እዛ ጋ የሆነ ነገር ከማድረግ በቃ ቀለለልህ ኑሮህን ያቀለለው ስለዚህ አሁን አንዳንድ ነገሮች ምርጫ ናቸው አንዳንድ ነገሮች ከምርጫ ውጭ ናቸው ቴክኖሎጂ እያመጣቸው ያሉ ነገሮች አሁንም ከሆኑ አመታት በኋላ ምርጫ የሚሰጡ አደሉም ለምሳሌ አሁን ሲዲ ልሽጥ ብትል ሰው ቤቱ ምን ያህል ሲዲ ፕሌየር አለው ሲዲ ማጫዎች አለው አጠቃላይ ኢትዮጵያ ውስጥ አሁን ላይ ከጥቂት አመታት በፊት አንድ ሚሊዮን መኪና ገብቷል አጠቃላይ እንደ ኢትዮጵያ ነው ምለ ከጥቂት ጊዜ ወዲህ በእርግጠኝነት አንድ ነጥብ ሁለት ሚሊዮን ምናምን ብለ ልገልጸው ትችላለ ሙሉ ኢትዮጵያ ውስጥ ያለውን መኪና ከእነዚህ መኪናዎች ውስጥ ምን ያህሎቹ ሲዲ ማጫዎች አላቸው በተለይ አሁን እየገቡ ያሉ መኪኖች አብዛኞቹ ምን ያህል ሲዲ ፕሌየር አላቸው ከዛ ደግሞ ምን ያህሎች ውስጥ የቀደሙ መኪናዎች ሲዲ ፕሌየራቸው ይሰራል እሱን ካልኩሌት ስታደርግ ሙሉ በሙሉ እኛ ፈልገን ሳይሆን ዘመኑ ራሱ ከሲዲ ሸሽቷል ስለዚህ ምን ማለት ነው ወደዚህኛው ቴክኖሎጂ ስትመጣ አለም ሁሉ ነገሯ በስልክ እየሆነ ነው ሁሉም እንቅስቃሴ ወደ ስልክ እየተቀየረ ነው ቴክኖሎጂ አስገዳጅ ደረጃ እየደረሰ ነው ስለዚህ ከሁሉም ነገሮች ደግሞ እኩል ሰው መዝናናት ሚፈልግበት ነው አደለም ሙዚቃን አደለም ሙዚቃን ዜናን ሰው ቲቪ ላይ ቲቪ እኛ ፕሪንት ሚዲያን ነው ባይዘው አደለ ምንድ ነው የሚባሉት ኦልድ ሚዲየም ተብለው የሚጠሩት አሁን እኮ ቲቪና ና ሬዲዮን ኦልድ ኦልድ ሚዲያ ናቸው ይለዋል እኛ ኮ ነው ለምን የትኛውም ሰው ጋዜጠኛ ሆኖ ሁሉን ነገር ስልኩ ላይ የያዘው ስለሆነ ከአንተ ቀድሞ መረጃውን ስለሚይዘው ስለዚህ ዲቴል ነገር ስለሚፈልግ ነው ወደ ቲቪ ና ሬዲዮ የሚመጣው ስለዚህ ምን ማለት ነው ሙዚቃን አሁን ሰዋሰው ለመስራትና ለመድረስ ካሰበበት ግብ አንጻር ገና እኔ አምስትም 10 ፐርሰንት ሰርቷል ብዬ አላምንም እንደ ካምፓኒም አናምንም ምክንያቱም በአንድ ዓመት ውስጥ የሄደበት ፍጥነት ግን ያስደነግጣል ኦልሞስት ወደ 7 ሰዎች አፑን አውርደው ይጠቀሙ ነው በዚህ አሁን እንኳን በሰሞኑን ዜና ን በጣም በርካታ ሰዎች አፑን ወደ ስልካቸው እያወረዱ ነው የሚገኙት ከዛ አፑ ራሱ ወደ ተግባር ከመጣ ሰዋሰው ከመጣ ጀምሮ አይደለም ማፑ ራሱ ይመጣው እንደምታቀው ሰዋሰው ካምፓኒውን መኖሩን ካሳወቀ በኋላ ከጥቂት ጊዜ በኋላ ነው የመጣው በጣም በርካታ ሰዎች ወደ ስልካቸው እየጫኑ ነው መረጃ ያለው አብዛኛው ሰው ስልኩ ላይ ሰዋሰው አለው ስለዚህ በነጻ የሚጠቀምበት ጊዜ ነበር በነገራችን ላይ ሰሞኑንም በነፃ ነው ውድ ተመልካቾቻችን የዚህ ከየሚጅጋር ጋር ምክንያት በማድረግ በነፃ ነው ሰው እየጠቀም ያለው ስለዚህ ሰው መረጃ የደረሰው ሰው በደንብ አፑን እየተጠቀመው ነው ስለ አፑ የሚያውቁ ሰዎች ብዙ እየተጠቀሙት ነው ብዬ አስባለሁ ከዚህ በኋላ የሚመጡት ዜናዎች ደግሞ የበለጠ አፑን እንዲጣቀሙት ምክንያት ብዬ አስባለሁ በጣም ጥሩ ከዚህ ጋር ባይገናኝም ገናኝም ግን አንድ ትዝ ጥያቄ ባነሳ ጥሩ ይመስለኛል በጣም የምንወዳቸው ኢትዮጵያውያን አልበማቸው ሲወጣ አልበማቸው ጣባይልም የሚባልላቸው ሰዎች በሶዋሶ በኩል አዳዲስ አልበሞቻቸውን አድርሰውናል እንደጠቀስከው አብነት አጎናፍርን ማንሳት እንችላለን በምንም አይነት ሁኔታ ውስጥ አልበም ከማይከስርባቸው ድምጻውያን ጥሩ ነው አስቴራ ወቀም ለክ እንደዛው ማለት ነው ከዚህ ጋር ተያይዞ አንድ ኢትዮጵያዊ በትልቁ ይጠበቃል ሁልጊዜም አልበሙ በትልቁ የሚጠበቅለት የኢትዮጵያ ምናልባት ካልተሳሳትኩ የሙዚቃ አውራ ልንል እንችል ይሆናል ከተመልካች ስሜት አንጻር ማለት ነው ቴዲ አፍሮ በስዋሰው በኩል አልበሙን ሊያወጣ እንደተፈራረመ እናውቃለን ከብዙ ወራት በፊት ተነግሯል ና የእሱ አልበም በስዋሰው በኩል ምን ደረጃ ደረሰ እንደ አጋጣሚ ሆኖ በዚህ አመት በጣም ብዙ ድምፃውያን ይጠበቃሉ ቴድሮስ ካሳውን ቴዲ አፍሮ ጸጋ ይሸቱ ታደለ ሌሎችም ድምፃያን ብዙዎቹን እንጠብቃለን እኛ እና የነዚህ ድምፃያን መምጣት ደግሞ ቅድም ያነሳውልን መጨረሻ ያነሳውልን በቃ ይሄ ነው መልሱ ሰው ከዚህ በኋላ ብዙ ሰው አፑን እንዲጠቀሙ ምክንያት ከሚሆናቸው ነገሮች አንዱ ትልልቆቹ የሀገራችን ድምፃያንን ስልካቸው ላይ የሚያገኙበት አማራጭ ኖሯል የትም ቦታ ሳይሄዱ ፍላሽ የሚያስችኑበት ቤት ሳይዱ ሲዲ የሚገዙበት ቦታ ሳይዱ ስልካቸው ላይ በቀላሉ ያገኙታል ነው የቴድሮስ ካሳውን አልበም እኛ ሀገር ያው ሚዲያ ላይ እኔ እናንተ እንደ ሚዲያ ሰው በቅርብ ቃል ቃል ቅርብ መቼ ነው የሚለው በራሱ ፍች ይፈልጋል ግን እኔ ከድምፅ ጎን ሆኜ ስነግርህ የትኛውም ድምፃዊ አይረካም ቶሎ ይሄ አብዛኛው የጥበብ ሰው መልስ ነው እና ያሳምናለም ምክንያቱም የሚጠብቀው አድናቂ አለ የሚጠብቀው ወዳጅ አለ የሚጠብቀው ህዝብ አለ እሱ ያ የሚጠብቀው ህዝብን ይመጥናል ብሎ ውስጡ እርክት እስካላለ ድረስ ላያመጣል ይችላል ለምሳሌ እንደሆነ እንደ ግንባታ በዚህ ቀን ያልቃል ብለ ላትጨርሰው ትችላል አልበሙን ጨርሰዋል ሲባልም ኦረዲ ለተመልካች በሚደርስ ደረጃ አልቋል ማለት ላይሆን ይችላል ይችላል በቃ ለዛ አሁን አንዳንድ ጊዜ እኛ ውጭ ያለነው ሰዎች አሁን ቴዲ አፍሮ አለ ቅንብሩ የሚሰሩ ሰዎች አሉ አብረውት ምናምን አይደል እነዛ ሁሉ እኩል በቃ አሁን እናምጣው ሲሉ ነው የሚያመጡት ከዚህ በፊት የነበሩት የአብዛኞቹን ድምፅያን አንዳንዴ በቅርብ ቀን እኮ እየተባለ ስለ አብነት ልንገር አሁን የአብነት አጎናፍር አልበም በጣም በቃ በጣም ብዙ ሰው ወዶት እየሰማው ያለ አልበም ነው አብነት ከአንድም ሁለት ሶስቴ በቅርብ ቀን ጠብቁኝ ብሎ ያውቃል ግን መጨረሻ ላይ አሁን በቃ እዚህ ደረጃ ነው አሁን ለህዝብ ባደርሰውም ትክክለኛ ሰዓት ብሎ ነው ሲያምን ያመጣው ም ስለሆነ ባለቀ ሰዓት ይቀይራል ፈጠራም አዳዲስ ይመጣል ነባሩን እና ደግሞ አምነህ ለህዝብ ልታወጣ የነበረውን ትሽራለ እና በዛ በዛ ሁኔታ ውስጥ ተመልካችም ይረዳ ይመስለኛል በትክክል ስለዚህ ምናልባት በዚህ አመት በሚለው ብንይዘው ጥሩ ይመስለኛል ዞሮ ዞሮ በሰዋ ሰው ቴዲያፍሮ ግን ምርጣ አልበም ይዘን መጣለን እንትላለን በጣም በጣም አመሰግናለሁ በእኔ በኩል ያሉ ጥያቄዎች እነዚህ ናቸው ግን ከመጣህ ላይ ቅር ልታነሳ የምትወደው ሀሳብ ካለ እድሉ ለአነሳ ትልቁ ነገር ምንድነው ሰዋ ሰው እንደ ሀገር ሙዚቃ ለአመታት ህመም የነበረው ነው ብሶት የነበረው ነው ይማለት ምን ማለት ነው የሮያልቲፊ የኮፒራይት ጉዳይ ለአመታት የሚገባቸውን አጠቃላይ ድምፅ የግጥምና ዜማ ደራሲዎች አቀናባሪዎች ሁሉ የሚገባቸውን ሳይሰጥ ግን እኛ እንደ አድማጭ የምንፈልገውን እያገኘን የኖርንበት ኢንዱስትሪ ነው የሙዚቃ ኢንዱስትሪ ስለዚህ አሁን ሰዋሰው ይዟቸው ከመጡ ነገሮች አንዱ ድምፃውያንም የግጥምና ዜማ ደራሲ አቀናባሪዎችም አንድ የሚገባቸውን ማግኘት አለባቸው ልፋታቸውን ለፈጠራ የሰጡትን ድካም ሊከፈላቸው ይገባል አንድ ሁለተኛ የሰሩት ስራ ሙሉ ኢትዮጵያ ውስጥ መድረስ አለበት ሙሉ አለም ላይ መድረስ አለበት የሚለው ነው ከዛ ቀጥሎ ደግሞ ሮያልቲ ፊያቸው የግድ መከፈል አለበት ከሰዋ ሰው ጋር ዲል ያደረገ የትኛውም ድምፃዊ እስከ መጨረሻው ድረስ ይህንን አረጋግጦ ነው የሚፈርመው ስለዚህ ይህ እንደ ሙዚቃው ኢንዱስትሪ ትልቅ ሰክሰስ ነው በተጨማሪ ደግሞ እንደ ተመልካች እንደ ሙዚቃ ወዳጅ ማለት መፈልገው ሁሉም ሰው በስልኩ ላይ ቲክቶክም ጭነን የለ ዝም ብለ የምንዝናናበት ግን አንዲት ብር ለራሳችን ሰው ማንሰጥበት ግን ሰዋሰው ላይ ሰዋሰው አፕን ጭነ ስትጠቀም ግን ቅድም ያልኩሁንም ጭምር ነው ሰፖርት የምታደርገው ራስህ ከመዝናናት ባለፈ ስለዚህ ሁሉም ሰው ይህን ፕሮግራም የሚመለከት የሰዋ ወደ በስልኩ ጭኖ ዘና እንዲል በሙዚቃዎችን እንዲኮሞክም ነው ምጋብ ዘው በጣም ኢትዮጵያ ከሰዋ ሰው ጋራ ያው የጋራ አብሮ ለመጓዝ ውል እንዳላቸው ታቃለ በተደጋጋሚ በሁለቱ ድርጅቶች መካከል በሚከናወኑ ኢቨንቶች የቴሌቪዥን ፕሮግራሞች ና ከሙዚቃና ከኪነ ጥበብ ጋር ግንኙነት ባላቸው ሁነቶች ደጋግመን እንደምንገናኝ ተስፋ አድርጋለሁ ምንም አሳስበ አንተ ብቻ